ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ተመልካቾቼ በዛሬው ዝግጅቴ አንድ ሴት የወለደችው ልጅ እያደገ ሲመጣ ክንፍ አውጥቶ ሲበር የሚያሳይ ቪዲዮና አስገራሚ ዝርዝር ታሪኩን ይዤላችሁ ቀርቤያለሁ። ሁሌም እንደምለውና እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች በሌላ ጊዜም ሌሎች አስገራሚ መረጃዎች በፍጥነት እንዲደርሷችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህንንም ቪዲዮ ለሌሎች ይደርስ ዘንድ ላይክ በማድረግ ይጀምሩት። ውድ ተመልካቾቼም በቪዲዮው ላይ እንደምትመለከቱት በጀርባው ላይ ሁለት ጥንድ ክንፎች ያሉት እና መብረር የሚችል ትንሽዬ ህፃን ልጅ ይታያል። እጅግ ልብ አንጠልጣይና የአስገራሚነት ዘውግ ያለው ይህ ፊልም ስሙ ሪኪ ይባላል። ሪኪ የሚል ርዕስ የተሰጠውም ይህ ፊልም መብረር በሚችለው ትንሽዬ ልጅ ስም ነው። የልጁ ስም ሪኪ ይባላል። ውድ ተመልካቾችም የዚህን አስገራሚ ልጅ ማለትም የሪኪን አወላለድና እንዴት ክንፍ ሊያወጣ እንደቻለ ሙሉ ታሪኩን እንመልከት። የዚህ ተአምረኛ ልጅ እናት ስሟ ኬቲ የምትባል ሲሆን አባቱ ደግሞ ፓኮ ይባላል። ኬቲና ፓኮ የተዋወቁት እንዲሁም ለጋብቻ መድረስ የቻሉት በኬቲ የሥራ ቦታ ሲሆን መቀራረባቸው በጣም እየጨመረና እየጠነከረ ሲመጣ ወደ ፍቅር ዓለም ገቡ። ከተዋወቁ ከአንድ ዓመት በኋላም ነበር ድንገት ይህንን ክንፍ ያለው ልጅ መውለድ የቻሉት። ነገር ግን የዚህ ልጅ እናት ኬቲ ከሌላ ሰው የወለደቻት ሌላ ሴት ልጅ ነበረቻት። ስሟም ሊሳ ይባል ነበር። ታዲያ በዚህ ቤት ውስጥ ሶስት ሆነው መኖር ይጀምራሉ። ማለትም እናት፣ አባትና የጋራ ልጃቸው የሆነው ሪኪ እንዲሁም የኬቲ ልጅ ብቻ የሆነችው ሊሳ በመሆን ማለት ነው። ታዲያ ይህ ተአምረኛ ልጅ ሪኪ እንደተወለደ ሊሳ ወንድም ስለተወለደላት በእጅጉ ደስተኛ ሆናለች። የእንጀራ አባቷን ፒኮ ለዚህ ልጅ ስም እንድታወጣለት እድል ሰጥቷት ሪኪ በማለት የሰየመችው እሷ ነበረች። ነገር ግን ከጊዜና ከቀናቶች ቆይታ በኋላ በዚህ ቤት ውስጥ ሰላም እየጠፋ መጣ። ለዚህም ዋነኛ ምክንያት የነበረው እናትና አባት ሙሉ ትኩረታቸውን ይህ ልጅ ላይ ማለትም ሪኪ ላይ ስላደረጉ ሊሳን በጣም ይከፋት ነበር። ታዲያ ሊሳ የእንጀራ አባቷ የሆነው ፒኮ ጋርም መስማማት አልቻሉም ነበር። የእንጀራ አባቷ ፒኮ በጣም ብዙ ጊዜ ከሌሎች ሴቶች ጋር ሲማግጥና እናቷንም ሲሸውዳት እንደነበር ሊሳ በደንብ ታውቃለች። በአጠቃላይ የዚህ ልጅ አባት ፒኮ ጸባዩ እየተቀያየረ መጥቶ በሚስቱ ላይ ከሌሎች ሴቶች ጋር መዋል ማደር ጀምሯል። ውድ ተመልካቾችም እስካሁን በነበሩት የታሪክ ሂደቶችና ይህ ልጅ ሪኪ ከተወለደ ጀምሮ አሁን ድረስ በጀርባው ላይ ምንም አይነት ክንፍ አላበቀለም ነበር። ነገር ግን የልጁ አስደናቂ የታሪክ ምዕራፍ እዚህ ጋር ይጀምራል። ልብ ብላችሁ እንድታዳምጡኝ ጋበዝኳችሁም። ከዕለታት አንድ ቀን የዚህ ልጅ እናት ኬቲ ከቤት ወጥታ ወደ ሥራ ገበታዋ ታመራለች። በመሆኑም ልጇን ሪኪን ለአባቱ ፒኮ ቤት ውስጥ ይዞት እንዲቆይ ትሰጠዋለች። ከትንሽ ቆይታ በኋላ የዚህ ልጅ እናት ወደ ቤት ተመለሰች። ልጇንም ከአባቱ ፒኮ እጅ ላይ ተቀብላ ስታቅፈው በዚህ ልጅ ጀርባ ላይ እንግዳ ነገር ተመለከተች። ይህም የበለዘ ነገር ነበር። ከዚያም በኋላ ይህ ነገር ምን እንደሆነ አባቱን ፒኮን ስትጠይቀው እሱም እስካሁን እንዳላየውና እንግዳ ነገር እንደሆነበት ይነግራታል። ነገር ግን ቀናቶች እየጨመሩ በመጡ ቁጥር ጀርባው ላይ ያሉት የዚህ ልጅ የበለዙ ነገሮች በጣም እየተባባሱና እየጠቆሩ ሲመጡ እናቱ ኬቲ የልጇን አባት ፒኮን ልጄን ምን አድርገው ነው እንደዚህ የሆነው ተናገር በማለት አፋጠጠችው። ምናልባትም መተው ይሆናል በማለት ተናገረችው። በመሆኑም በዚህ ንግግሯ የተበሳጨው አባት እኔ ምንም አላውቅም ብሎ ቢያስረዳትም ልትሰማው ስላልቻለች በንዴት በሩን ጠርቅሞ ቤቱን ለቆጣም። ታዲያ አባትዮ ቤቱን ለቆ ከወጣ በኋላ አንድ ቀን እናቱ ይህን ልጅ አልጋው ላይ አስተኝታው ወደ ሥራ ሄዳ ነበር። ነገር ግን ስትመለስ ከአልጋው ላይ አጣችው። አልጋውም ባዶውን ጠበቃት። ይልቁንም ይህ ልጅ ተኝቶ የነበረበት አልጋ ሁለት ቦታ ላይ የፈሰሰ ደም ይታይ ነበር። በዚህ ሁኔታ የተደናገጠችው እናቱ ቤት ውስጥ ባሉት እያንዳንዱ ክፍሎች ትፈልገው ጀመር። ከዚያም በኋላ ወደ ላይ ስትመለከት ልጁ ከሳጥኑ በላይ ተቀምጦ ስታየው ደንግጣና ፈዛ ቀረች። ልጁንም እናቱና እህቱ ሊሳ ሆነው ከሳጥኑ ላይ አወረዱት። ከዚያም በኋላ ጀርባውን ሲመለከቱ ሁለት ክንፎችን አብቅሎ አገኙት።
ከአልጋውም ተነስቶ ወደ ላይ ወደ ሳጥኑ የሄደው ክንፎቹን ተጠቅሞ እንደነበረ ተረዱም። በመሆኑም ይህንን አስፈሪና እንግዳ ነገር የተመለከቱት እናትና ልጅ ይህ ነገር ለማንም እንዳይወራ ማንም እንዳይሰማው ማድረግ እንዳለባቸው ተስማምተው ነገሩን በሚስጥር ይይዙታል። ነገር ግን የዚህ ልጅ የሪኪ ክንፎች ከእለት ወደ እለት እየጨመሩ እና ላባ እያወጡ መጥተው በአንድ ሳምንት ውስጥ 17 ሴንቲሜትር ማደግ ችለው ነበር። በመሆኑም ክንፎቹ እያደጉ ሲመጡ አልቃሻና ነጭናጫ የነበረው ሪኪ እጅግ በጣም ደስተኛ መሆን ቻለ። ቀን እናቱና እህቱ ሆነው ልጁን ሪኪን የገና በዓል አስቤዛ ለመግዛት ወደ ሱፐርማርኬት ይዘውት ያመራሉ። እዛም እንደደረሱ የሚገዙት እቃ ላይ ትኩረታቸውን እንዳደረጉ ሪኪ ሳያዩት በድንገት በሱፐርማርኬቱ ያለው ሁሉም ሰው እያየው በረረ። በዚህ ሁኔታ የተገረሙትና የተደናገጡት ሰዎችም ቆመው ይመለከቱት ነበር። ፖሊሶችም ይህንን ልጅ ሊይዙት ሲሞክሩም ከፍ ብሎ ይበር ስለነበረ በጭራሽ መያዝ አልቻሉም ነበር። ነገር ግን ከቆይታ በኋላ ቤት ውስጥ ያለውን መብራት አጠፉት። ሲጨልምበትና መብራት ሲያቀተው ፖሊሶቹ እጅ ላይ ገባም። በመሆኑም ፖሊሶቹ እናቱን ኬቲን በማስገደድ ወደ ሆስፒታል እንድትወስደው አደረጓት። ሆስፒታል ከደረሱም በኋላ ልጇ ሪኪ ህክምና እንዲደረግለት ብትጠየቅም እምቢ በማለት ወደ ቤቷ ይዛው አመራች። ይህ ልጅ ታዲያ ከዕለት ዕለት የመብረር ችሎታው እየጨመረ የመጣ ሲሆን ለምሳሌ አንድ ቀን እናቱ አስተኝታው አልጋውም ተዘግቶበት እያለ እህቱ ሊዛ ሲያለቅስ ብትሰማው አልጋውን ትከፍትለታለች። በዚህ ደስተኛ የሆነው ሪኪ በፍጥነት በመውጣት በቤት ውስጥ በረረም። አክሩፎ ቤቱን ለቆ ጠፍቶ የነበረው አባቱ ፒኮም ወደ ቤት ተመለሰም። የዚህ ልጅ እንግዳ ነገርና የመብረር ልዩ ችሎታ ወሬውና ዝናው እየጨመረ መጣም። በመሆኑም በቤታቸው አካባቢ የጋዜጠኞች ቡድን በመምጣት ስለ ሪኪ ዘጋቢ ፊልም እንዲሰራለትና የመብረር ችሎታውንም በካሜራ ቀርጾ ለማስቀር ፈቃደኛ እንዲሆኑ እናትና አባቱን ተማጸኑም። በዚህ ጥያቄም የተስማሙት ቤተሰቦቹ ወደ ጋዜጠኞቹ ልጃቸውን አቅፈው በመሄድ የዘጋቢ ፊልሙን ቀረጻ ይጀምሩታል። በመቀጠልም የመብረር ችሎታውን ለማየት እግሩ ላይ ረጅም ገመድ በማሰር የገመዱን ጫፍ ደግሞ እናቱ ይዛ እንድትለቀው ያደርጋሉ። በመሆኑም ልጁ ወደ ላይ ወደ ከፍታው ሲበር የተሰበሰቡት ሁሉም ሰዎች በአግራሞት ይመለከቱት ነበር። ነገር ግን ከትንሽ ቆይታዎች በኋላ አንድ አስደንጋጭ ነገር ተፈጠረ። ይህም እናቱ የያዘችው የገመዱ ጫፍ ከእጇ አመለጣት። ከዚያም በኋላ ልጇ ሪኪ ፍጥነት እየበረረ ወንዙን ተሻግሮ ወደ ጫካው በመግባት ከአይናቸው ተሰወረ። በዚህ ሁኔታ ከፍተኛ ሐዘን ውስጥ የገባችው እናቱ ኬቲ ልጇ ሪኪ በሮ በተሻገረበት ወንዝ ውስጥ በመሄድ ራሷን ውሃ ውስጥ አስጥማ ለመግደል እየሞከረች ሳለች በድንገት የልጇን ድምፅ ትሰማዋለች። ወደ ላይ ስትመለከትም እየበረረ ወደ እሷ መጣ። እናቱ ኬቲም በጸጸት ሆና ይህ ሁሉ የኔ ጥፋት ነው በማለት ይቅርታ ጠየቀችው። ልጇ ሪኪም ዳግመኛ ትቷት ወደ መጣበት ወደ ሰማይ በረረ። ይህንንም ያየችው ኬቲ ዳግመኛ ትቷት በመብረሩ እንደ በፊቱ ፈጽሞ አልተደናቀጠችም ነበር። ለዚህም ዋነኛ ምክንያት ደግሞ የልጇ ደስታ ያለው ሁሌም በሰማይ ላይ ከፍ ብሎ በመብረር እንደሆነ ስለተረዳች ነበር። በመጨረሻም ኬቲ እጅግ በብዙ ደስታ ውስጥ ሆና ፓኮንና ሊሳን አቀፈቻቸው። እንዲህም አለች፣ ልጄን ወደ ደስታውና ወደ ከፍታው እንዲሄድ ፈቅጄለታለሁ፣ ተውት ይብረር አለች።